ሰላም ሰላም፣ ጤና ይስጥልኝ ውድ የቻናል ቤተሰቦቼ፣ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ፣ አስቴር ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወዳችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮ በሚለቅበት ሰዓት እንዲደርሳችሁ የደወል ምልክቱን በመጫን ቤተሰብ ሁኑ። ዛሬ ይዤላችሁ መጣሁት በቀላሉ ቤታችን ውስጥ እንጀራ አሰራር ነው ማሳያችሁ። እንደምትወዱት ተስፋ አረጋለሁ። ከወዳችሁ ላይክ፣ ሼር ማድረግ እንዳትረሱ። እስከ ቪዲዮ ፍጻሜ ድረስ ከኔ ጋር አብራችሁን ሁኑ። እንዲሁም ለምታበረታቱን ከልብ አመሰግናለሁ። በቀላሉ እንዲህ የሚያምርና እጅ የማስቆረጥም እንጀራ መስራት እንችላለን በቤታችን ውስጥ በቀላሉ ማለት ነው። እስከ ቪዲዮ ፍጻሜ ድረስ ከኔ ጋር አብራችሁን ሁኑ። በጣም በቀላሉ አብረን እንሰራለን ማለት ነው። እንደምትወዱት ተስፋ አረጋለሁ። እሺ ተመልካዮች፣ እዚህ ጋር እንግዲህ የሚበቃኝ አለ ዱቄት። ያው እናንተ የሚመጥናችሁን ዱቄት 2 ኩባያ ወይም 3 ኩባያ ሊሆን ይችላል። ከዛ በብዛት መስራት የምትፈልጉ ከሆነ በብዛት መጠቀም ትችላላችሁ። ከምንም በላይ የፍርኖ ዱቄት ስለሆነ መታመስ ይፈልጋል። የኛ ሀገር ጤፍ አይደለም። ስለዚህ ዱቄቱን ማመስ ይኖርብናል። ያው ስታመሱ ነው ቆንጆ እንጀራ የሚወጥላችሁ። እንደዚህ ቀስ እያደረኩ በደንብ አድርጌ ዱቄቱን አምሰዋለሁ ማለት ነው። በደንብ ካመስኩ በኋላ አብረን እናያለን ማለት ነው። ከኔ ጋር አብራችሁ እዚህ ጋር ትንሽ እርሸዋለኝ በጥብጬ እንትን ያስቀመጥኩ ማለት ነው። እንደዚህ ካደረግኩ በኋላ ዱቄቱን አድርጓለሁ። ግን ዱቄቱን መንፋት ይኖርብናል፣ ምክንያቱም በምናመስበት ሰዓት የመጓጎል ባህሪ ወይም ሀባባ ሊኖር ስለሚችል ግዴታ መንፋት ይኖርብናል። ከዛ እንደዚህ አድርጌ ቀስ እያደረጉ በደንብ አድርጌ እነፋዋለሁ ማለት ነው። ከዛ እንግዲህ በደንብ አድርጌ እናቦካለሁ ማለት ነው። በደንብ ካመሳችሁ በኋላ ያው መንፋት ግድ ነው። ካነፋችሁ ደግሞ ቆንጆ አይሆንላችሁም ወይም የመጓጓል ባህሪ ያለው። ስለዚህ ካመሳችሁ በኋላ ማንኛውም ዱቄት መንፋት ይፈልጋል ማለት ነው። ሰው እንደዚህ እርሾ በጥበጥ አድርጋችሁ ካስቀመጣችሁ በኋላ ነው እርሾ እንትን አድርጌ ነው ያስቀመጥኩት ማለት ነው።